መንግስታዊ ለውጡን ተከትሎ ባለፉት ጥቂት አመታት ውስጥ እንደ ሀገር በብዝሃ ዘርፍ እየተሰሩ የሚገኙ ስራዎች ውጤት ለማምጣታቸው ይጠቀሳል። የማክሮ ኢኮኖሚ ዘርፍ አንቀሳቃሽ ተደርጎ የሚቆጠረው ግብርና ደግሞ ትልቁ ውጤት ከተመዘገበበት ዘርፍ ተጠቃሹ ነው። ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ ኤክስቴንሽን ባለሙያው በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ ያቀርብ ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ ያረሰ ነው፣ ደብል አድርገዋል። የሚታረሰው መሬት ስፋት ብቻ እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ለመምር ስለሆነ ያው እንደሚታወቀው በመግብ ራስን ለመቻል እናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን። የግብርና ዘርፍን ሜካናይዝድ በማድረግ ለኢንዱስትሪው ግብዓትን መጨመር ባለመው የመንግስት አካሄድ ምርትና ምርታማነትን ማሳደግ ዋነኛ የፖሊሲ አቅጣጫ እስከመሆን ተሻግሯል። በአመት ሶስት ጊዜ የማረስ ልምምድን በማስፋት ላለፉት ጥቂት አመታት በሁለት ሶስት ሲዝን የማረስ ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ አመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን ሲዝን ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም፣ ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና ኦልሞስት እጥፍ ስለሆነ ይህ አርሶ አደሩንም በየደረጃ ያለው አመራርም እንዳያዘናጋ እና ኮንቲኒቲው መኖሩን ለማረጋገጥ ነው። በመስኖ የበጋ ስንዴ ልማት ባለፉት አመታት የተገኙ ተሞክሮች ለሀገር ውስጥ ፍጆታ አልፎ ኤክስፖርት እስከማድረግ መጀመር የተሳካ ሂደትን አሳልፈዋል። አሁን ደግሞ ከበጋ በተጨማሪ የበልግ ወቅትም በተመሳሳይ ቁርጠኝነት መካሄድ እንደሚገባው የተመላከተበት ሁኔታ ተፈጥሯል። በልግ አብቃይ በሆኑ የሀገሪቱ አካባቢዎች 3 ሚሊዮን ሄክታር መሬት ለበልግ ልማት ታርሷል። የበልጉን ስንዴ ልማት ዘርፍ ለመቃኘት በኦሮሚያ ክልል በባሌ ዞን የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የበልግ ልማት ትልቅ ትኩረት እንደተሰጠው ጠቁመዋል። በጋ ለበጋ ነው የሚያገለግለው። በጋ ላይ ምንም ብናመርት እሱ ገቢ ከተደረገ በኋላ በልግ መታለፍ የለበትም። በልግን ደግሞ ካረስንና ከሃርቨስት ካደረገን በኋላ ክረምትም እንዲሁ ሊሰራ ይገባዋል። ዘንድሮ በጋ ላይ 3 ሚሊዮን ሄክታር ገደማ አረስን እንጂ የክረምት እቅዳችን ትንሽ ከፍተኛ ነው። ካምናው የክረምት እቅዳችን ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ የምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱም እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ ኮንቲኒቲ ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና ያረጋግጥ። በእርሻ በአመት ሶስት ጊዜ እናርሳለን ያለው ነገር በትክክል መሆን አለበት። እርሻ ግን በባህሪው ሰፊ ኢንቨስትመንት ይፈልጋል። ውሃ ብቻ አለ የሚፈልገው። ውሃውን በእያንዳንዱ ማሳ ከባቢ ላይ ማድረስ ከፍተኛ የሆነ ስራ ይጠይቃል፣ ኢንቨስትመንት ይጠይቃል። ኢቭን ማሳውም ኖሮ እንደዚህ አይነት የጠጠር መንገዶች ከሌሉ ኮምባይነር ገብቶ ሊያርስ፣ ትራክተር ገብቶ ሊያርስ፣ ኮምባይነር ገብቶ ሊያጭድ ይቸገራል።
እና በኢንቨስትመንቱና በአድካሚነቱ ምክንያት ሰዎች አንድ ሲዝን በደንብ ካመረቱ አንደኛውን ሲዝን መዝለል ይመረጣልና ያ ነገር እንዳያጋጥም እንዳንዘናጋ መፍጠን አለብን መፍጠር አለብን መትጋት አለብን ያን ነገር ካላሳካን በስተቀር የምናስበው ብልጽግና እናመጣም ስላል እቺ በልጓ እንዳት ታለፍ ለማየት ነበር የመጣ ነው በጣም አስደሳች ስራን ያየ ነው በበልጎግ 63 ሚሊዮን ኩንታል በላይ ምርት ለመሰብሰብ በማቀድ ወደ ስራ የተገባበት እንቅስቃሴ ገና ካሁኑ በብዙ ርቀት ከተተበቀው ብልጫ እንዳለው አመላካቾች አሉ። የእንቅስቃሴ ግን ግብርናው ለኢንዱስትሪው ግብዓት የሚሆንበት መንገድ በማጠናከር የሚገለጽ ነው። ግብርና በባህሪው የኢንዱስትሪ ግብዓት ስለሆነ ለኢንዱስትሪው አስቻይ የግብዓት ኢንቫይሮንመንት መፈጠሩ ማረጋገጥ አለብን። ኢንዱስትሪ ጋር በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ ምን ሰራው ስራ ኮንቲቲ ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ ኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚህ በጣም ደስ የሚል ስራ አለ። መሃል ላይ ቀድም እንዳያችሁት ኤቭሪዌር ይቆፈራል። መንገድ የሚሰራባቸው ቦታዎች በጣም በርካታ ናቸው። ኢንፍራስትራክቸር እየገነባን ነው። እናርሳለን፣ እናወጣለን፣ በኢንዱስትሪ ፕሮሰስ እናረጋለን፣ እንበላለን፣ እንሸጣለን፣ ይቀጥላል ማለት ነው። ይህ ግን የሚሆነው በትጋት በልፋት በስራ ነው። እንዲሁ ዝም ብሎ ተቀምጦ በመመኘት የሚሳካ ነገር የለም። መልፋት ይጠይቃል፣ መድከም ይጠይቃል። በሮጥንና በደከምን ቁጥር ፈጣሪም እየረዳን ነገሮች ይከናወናሉ እና አሁን ዛሬ ያየነው ውጤት የዚያው አካል ተደርጎ ሊወሰድ ይችላል። በበልግ የጀመርነው ውጤት በክረምት በምናስበው ልክ ከደገምን ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው። በብዝሃ ዘርፍ በፍታይነት የለማቻለችው ኢትዮጵያ ወዲህ ደግሞ የማክሮ ኢኮኖሚ አንዱ ዘውግ የሆነውን ቱሪዝምን በሙሉ አቅሟ መጠቀም የሚያስችላት ሩጫ ላይ ትገኛለች። በፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት የተከወኑ የቱሪስት መዳረሻ የማስፋት ስራዎች በጥራትም በፍጥነትም ፕሮጀክቶችን የማጠናቀቅ ተሞክሮ የሚወሰድባቸው እስከመሆን ደርሰዋል። የተንቦታ መንሰራው ስራ በጣም ጥራት አለው። ሃይ ኳሊቲ ነው። ገጠር ከተማ ይባላል። ማንንም ይመጣ ያሳፈር ማንንም ሰው መጥቶ እዚህ ጋር ቢያርፍ የሚያሳፈር ነገር የለው። የሚሰራበት ጥራት ላንድስኬፕ ላይ ኮንሺየስ ነን፣ ውሃ ላይ ኮንሺየስ ነን፣ ኔቸር ላይ ኮንሺየስ ነን። ይሄ ሁሉ ነገር በጣም በጣም ደስ የሚልና ተስፋ ሰጪ ነው። ከዚሁ ጥራት ጎን ለጎን ደግሞ የጠቅላይ ሚኒስትሩ ግለሰባዊ ጥራቶችም የታከሉባቸው የቱሪስት መዳረሻዎችን የማልማት ስራ ከመደመር መጽሐፍ በሚገኘው ገቢ በሀገሪቱ የተለያዩ ክልሎች እንዲተገበሩ እድሎች መቀመጣቸው ይታወሳል። ለዚህ ማስተዋሻ የሆነ የስራ እንቅስቃሴ ደግሞ እጅግ ታሪካዊ በሆነውና በኦሮሚያ ክልል ባሌ ዞን በሚገኘው የሶፉ መርዋሻ መተግበር ከጀመረ ዋላ ድር ብሏል። አምና ታስታውሱ እንደሆን የመደመር ትውልድ መጽሐፍ ሲጻፍ ለኦሮሚያ ክልል የተሰጠው አሳይመንት በዛ ሽያጭ ሶፉ መር አካባቢን እንዲያለሙ ነበር። አመት ከምናምን ቢሆን ነው አሁን ያን መጽሐፍ ከ1.5 ቢሊዮን ብር በላይ ሽጠዋል። በጣም ከፍተኛ ሽያጭ የተደረገበት መጽሐፍ ነው። ያንን ገንዘብ ሶፉ መር ይባላል አካባቢ ለማልማት የተጠቀሙበት ነው። የዛን ስራ ሂደት ለማየት ነው ዛሬ የመጣ ነው። እንግዲህ እንዳያችሁት የሶፉ መር አካባቢ መጥቶ ላላየ ሰው በቃላት በቪዲዮ በፎቶ ማስረዳት አይቻልም።
የሶፍ ዑመር ዋሻን የማልማት ሰፊ ስራን የተመለከቱት የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በሂደት የሚሰሩ በርካታ ልማቶች እንደተጠበቁ ሆነው አካባቢው የበርካታ ጸጋዎች ባለቤት መሆኑን ያነሳሉ። አንደኛ በጣም ሂውጅ ታሪክ አለ። ከአንድ ሺህ ዓመት በፊት ሰዎች በዚህ ስፍራ የሃይማኖት ትምህርት ይማሩ ነበር፣ ሃይማኖታዊ ክንዋኔዎች ይፈጽሙ ነበር። ያ የቆየ አሻራ ይታያል ከታሪክ አንጻር። ሁለተኛ ከኔቸር አንጻር ራሱ በሶፍ ዑመር ውስጥ ያለው የአለት ናቹራል ስሪት 15 ኪሎ ሜትር ገደማ ነው የሚፈጀው። 15 ኪሎ ሜትር ከአንደኛው ጫፍ ሌላኛው ጫፍ መውጣት፣ ያን ሁሉ አስደማሚ ነገር እያዩ መሄድ በማንኛውም ስታንዳርድ እጅግ ማራኪ ቦታ። እኛ እንኳን ዛሬ በዚህኛው ጫፍ 1 ኪሎ ሜትር ምናልባት 1.5 በዛኛው ጫፍ 1 ኪሎ ሜትር ገደማን ያየ ነው አልቻልን መጨረስ። በእርግጥ ወኮይ መሰራት አለበት፣ የውሃው ሩት መሰራት አለበት። ከካናሉ ውጪ አካባቢ ደግሞ ዘሆል ጎርጁ ላንድስኬፑ በጣም ከፍተኛ የሆነ ማራኪ የሚባል ከባቢ ነው። ይህንን እዚህ ጋር የምናየው ሪዞርት ሰርቶ በሪዞርቱና በካናሉ መካከል ያለው መንገድ አልቆ ከሮቤ ኤርፖርት እዚህ ቦታ ለመምጣት ቢበዛ የአንድ ሰዓት ከሩብ ከሀያ ተኩል ነው የሚፈጀው በመኪና። ሰው ከአዲስ አበባ ሮቤ ኤርፖርት ሄዶ አንድ ሰዓት ተኩል ድራይቭ አድርጎ እንደዚህ አይነት የአማረ ሪዞርት የሚያገኝ ከሆነ ካናሉን ያያል፣ ጎርጁን ያያል፣ ጫካውን ያያል። አጠቃላይ እዚህ አካባቢ ያለውን ውበት ማድነቅ ለራስም ለነፍስም ሀሴት የሚያገኝበት ይሆናል። ከዛ በተጨማሪ ቅድም እንዳየነው እዚህ አካባቢ ያሉ ጫካዎች ዝም ብሎ ጫካ አይደሉም። መድኃኒት የሚገኝባቸው ዛፎች በበርካታ ቦታ ላይ አይተናል። ሁለተኛ የዚህ ዛፍ ቅርፋፊ በራሱ ለኮስሞቲክስ የሚውል ነው። ትናንሽ ኢንዱስትሪዎች አመተን ኮስሞቲክስ እዚህ እናወጣለን። መድኃኒቶች ሊመርቱበት የሚችሉ ዛፎች እና የዛፍ ዝርያዎች አሉ። ጎርጁ በጣም በጣም የሚያስደነግጥ ነው። ካናሉ በጣም የሚገርም ነው ናቹራል የተቀመጠበት ሁኔታ። ከዚህ ግን አንድ ሰዓት ተኩል ደግሞ ነርተን የዲንሾ ፓርክ አለ። ከዚህ አንድ ሰዓት ተኩል የማይሞላ ነርተን የሳነቴ ቅዝቃዜ አለ። ከሳነቴ 30-40 ደቂቃ ወይ አንድ ሰዓት ነርተን ጥቁር አንበሳ ያለበት ጫካ አለ። ባሌ ሲባል ዛሬ እንኳን እንዳየነው ከ300,000 200,000 ሄክታር 400,000 ሄክታር ስንዴ የሚታረስበት ዲንሾን የመሰለ በጣም በርካታ የዱር አራዊት የሚታይበት ፓርክ ያለበት ሳነት የሚባለው ቦታ ላይ ቅዝቃዜ ብቻ ሳይሆን ቀይ ቀበሮ ያለበት፣ ከዚያ ደግሞ ወረድ አንድ ሰዓት ስንል ጥቁር አንበሳ የተገኘበትና ጥቁር አንበሳ ያለበት በጣም ብዙ አስደማሚ ነገር ያለበት ነው። ተፈጥሮ አብዝቶ ያደለው ቦታ ነው። በተደጋጋሚ እንዳልኩት ማየት ማገዝ ነበር የሚፈልገው። ዛሬ ያየነው ጅማሮ በሁሉም መስክ፣ በእርሻውም፣ በመንገድ ስራውም፣ የካናል መልሶ የማልማት ስራውም፣ ሪዞርቱም ተደምሮ ሲታይ በአግሪካልቸሩም በቱሪዝሙም ታሪክን መልሶ በማደሱም በጣም ተስፋ ሰጪ ጅማሮ እንዳለ ያመለክታል። በቱሪዝሙ የተከወኑ የሚገኙ ፕሮጀክቶች ኢትዮጵያ ያሏት ጸጋዎችን ለመጠቀም መድከምና መልፋት ቢኖርም ውጤቱ ሁሌ የሚያማር እንደሚሆን ያስተማሩ ጭምር ናቸው። በሚቀጥለው አንድ አመት ሰፊ ክትትል እናደርጋለን። እንዲጠናቀቅ የጀመርነው ሁሉ ማለቅ አለበት። የተናገርነው ሁሉ መከወን አለበት። የምንናገረው ለመስራት ነው። የምንሰራው ደግሞ ፍሬ አፍርቶ እንዲታይ ነው። እና ጀምረን የምንተወው ነገር መኖር የለበትም። ያው ውሎው እንዳያችሁት በጣም አድካሚ ነው። ብዙ የእግር ጉዞ ያለበት ነው። ቀላል ነገር አይደለም። ግን ፍሬው ጣፋጭ ነው። ፍሬው በጣም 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 ጠቃሚ ነው። ለልጆቻችን ምርጥ አገር ለመስራት ያለን ብቸኛው አማራጭ መድከም ነው። ደክመን ከሰራን ያማረ ነገር እናያለን። የተሻለ ፍሬ ልጆቻችን ያጣጥማሉና እኔ የዛሬ አመት ተኩል ሁለት አመት ስመጣ በጣም ደስተኛ አልነበርኩ። የተጣለ የተረሳ ቦታ ነው ያየሁት። ተፈጥሮ እጅግ አስደማሚ ነገር ሰርቶ ሰዎች ወቆ መስራት ስላልቻሉ ተረማምደን ማየት አልቻሉ። ካናሉ በጣም ውብ ቢሆንም ዛይን ተራመንበት መጓዝ አይቻልም። አሁን ጸርቶ ወቆይ ተሰርቶ ነው ቅድም ስናይ ነበረው። እንደዛ አይቻል ነበር። ይሄ ጫካ ውስጥ ገብተን የምናይበት ቅድም ይሄንበት ስቴፕስ የለውም። አሁን 1000 ስቴፕስ የተሰራው ወደ ታች እስከ ውሃው ድረስ የሚሄድ 1000 ስቴፕስ ወርዶ መምጣት በራሱ
ለትራንስፖርት ከበቂ በላይ ነውና የሰው ልጅ ተፈጥሮን ተረርቶ ተፈጥሮን ለሰው እንዲመች አርጎ ከሰራው ኮኤግዚስት እናደርግበት መንገድ ለኛ ተመልሶ እድሜያችንን የሚያረዝም ጤናችንን የሚያበለጽግ ከባቢውን እንድንወድና እንድንጠብቅ የሚያደርገን ነው። የተሰጠንን ጥለን ያልተሰጠንን سنፈልግ ግን እንባክናለን። ያለንን ሳናቅ የሌለንን سنፈልግ እንባክናለን። ያለንን ማወቅ ባለን መርጋት በረጋነው ማስዋብ ማሳመር እና መጠቀም سنችል ግን ለኛ ብቻ ሳይሆን ለልጆቻችን የተዋባ ሀገር መተው እንችላለን። ባጭሩ እኔ በሄድኩበት በጀመርናቸው ስራዎች የተዘውኩ ያለሁት የተማርኩ ያለሁት ነገር አንደኛ ኢትዮጵያ ተበለጽጋለች። ምንም ጥርጥር የለውም ትልቅ ፖቴንሻል አላት። በሄንበት ቦታ ሁሉ አስደማሚ ፖቴንሻል አለ። ሁለተኛ ቁጥራቸው ሊበራከቱ ቢገባም የሚተጉ ልጆችም አሏት። በአንድ አመት ጊዜ ውስጥ ይሄንን ስራ መስራት ቀላል ነገር አይደለም። ልጆች አሉ የሚሰሩ ማለት ነው። ሶስተኛ ተፈጥሮ ነካነካ አርገን سنሰራው ይበልጥ ውበቱን አግልቶ ማሳየት የጀመረ ስለሆነ ካየነውም ከሰራነውም ሰዎች ተሻግሮ ያላዩ ሰዎችን ስቦ የማስተመን ብቃቱ ከፍተኛ ሆኖ ይታያል። ነከ ኢምፕሎይመንት አንጻር ተመልከቱ የፕሮጀክት ስንትና ስንት ሰው እንደያዘ መንገዱ ስንትና ስንት ሰው እንደያዘ በጣም በርካታ ሰው ስራ ያገኘ ነው። ስራውም ሲጠናቀቅ እንደዚሁ በቱሪዝም በግብርና ይበልጥ ስራ ይገኛል። የሰዎችን ህይወት ይነካል ያሻሽላል። ለዚህ ደግሞ መትጋት እንደ መንግስት እንደ ህዝብ የሚጠበቅብን ነገር ስለሆነ ጥሩ ተስፋ አለን። እንበርታ እንበርታ እንተባበር ካሉባልታ ከችግሩ ሰብሰብ ብለን ወደ ልማቱ ፎከስ እናድርግ። ያን ካደረግን ውጤታማ እንሆናለን የሚል በጣም ከፍተኛ ተስፋ ሰንቅ ያለው ያዩዋቸው ስራዎች ጥራታቸው ፍጥነቱ ሳይዙ ሁሌም እንደምንለው ትልቅ ነው። እኔ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አድርጋለሁ። የዛሬ አመት ደግሞ ጨርሰን እዚህ አድረን ይበልጥ ያማረ ስፍራ ለህዝባችን እናሳያለን ብዬ ተስፋ አድርጋለሁ። አመሰግናለሁ።